ሰላም ጤና ይስጥልኝ ውድ የተከበራችሁ የዩቲዩብ ቻናላችን ቤተሰቦች እንደምን አላችሁ እንኳን ወደዚህ ቻናል በሰላም መጣችሁ ለቻናሉ አዲስ ከሆናችሁ ሰብስክራይብ በማድረግ የቻናሉ አባል ይሁኑ በዛሬው ቪዲዮአችን የምናየው ስለ ብለድ ሰፕላይ ኦፍ ሄድ ኤንድ ኔክ ፓርት 5 ሲሆን እስከመጨረሻው አብራችሁን ቆዩ እንግዲህ ውድ አድማጮቻችን በባለፈው ቪዲዮአችን አራት ፓርቶች መስራታችን ይታወቃል አጠቃላይ ከሄርት በላይ ነው ስፔሻሊ ኔክና አካባቢ ሄድን እና ብሬን አካባቢ ያሉትን ስትራክቸሮች ሰፕላይ የሚያደርጉ ብለድ ቪዝሎችን ያለን ብለን አይተናል ስለዚህ ከታች ጀምረን ከነ ሜጀር ብለድ ቪዝሎች ካርታ ጀምረን ወደ ላይ የመጣን ኢንተርናል ካሮቲድ አርተሪ ደርሰናል ማለት ነው በባለፈው ቪዲዮአችን ኤክስተርናል ካሮቲድ አርተሪ ሰብክላቪያን አርተሪ እና ሌሎች ኮመን ካሮቲድ አርተሪ አይተናል ከስር ሊንኩ ላይ ስላላችሁ ስላሉ ያለፉትን ቪዲዮዎችን ማየት ትችላላችሁ ስር ላይ ማለት ነው ስለዚህ ዛሬ ደግሞ ስለ ኢንተርናል ካሮቲድ አርተሪ በስፋት ዲፕሊ እና ያለን እስከ መጨረሻው በጥሞና ተከታተሉን ስለዚህ ኢንተርናል ካሮቲድ አርተሪ መጀመሪያ ላይ ከአርች ኦፍ አወርታ ወይም ደግሞ ከብራኪዮ ሴፋሊክ ትራንክ ለሌፍት እና ለራይት ኮመን ካሮቲድ አርተሪ እናገኛለን ኮመን ካሮቲድ አርተሪ ደግሞ አዘ ሱፐሪየር ቦርደር ኦፍ ታይሮይድ ካርቲሌጅ ላይ ሲደርስ ወደ ኢንተርናል ካሮቲድ አርተሪ እና ወደ ኤክስተርናል ካሮቲድ አርተሪ እንደሚከፈሉ አይተናል ኤክስተርናል ካሮቲድ አርተሪ ወደ በሱፐርፊሻል ያሉትን ስትራክቸሮች የፌስን ስካልፕን እና ኔክን ሱፐርፊሻል ስትራክቸሮች እንደ ሰፕላይ እንደሚያደርግ አይተናል ከነዚህም ውስጥ ወደ 8 ብራንች እንዳሉትና የ8ቱንም ሌላ ሰብ ብራንቾች በደንብ እንዳያየን ለምሳሌ ማክሲለሪ አርተሪ ወደ 13 ሰብ ብራንቾች እንደሚኖሩ ታይተናል ማለት ነው። ስለዚህ የኤክስተርናል ካሮቲድ አርተሪ ደግሞ ወደ 8 ብራንቾችን አይተናል ማለት ነው። ዛሬ ደግሞ ኢንተርናል ካሮቲድ አርተሪ እናያለን ማለት ነው። ስለዚህ ኢንተርናል ካሮቲድ አርተሪ ደግሞ ውስጠኛውን ፓርት የብሬን ውስጠኛውን ክፍል ወይም ዊዝን ዘስከል ያለውን ስትራክቸር ሰፕላይ የተለያዩ አንገት ላይ ብቻ ነው ብራንች ማይሰጥ እንጂ ውስጥ ላይ የተለያዩ ፓርት የተለያዩ ብራንች በመስጠት አይናችን እና ሌላውን የተለያየ የብሬን ክፍል ሰፕላይ ያረጋል ማለት ነው። ስለዚህ ኢንተርናል ካሮቲድ አርተሪ ወደ ብሬን ለመግባት ወይም ደግሞ ወደ ክራኒያል ካቪቲ ለመግባት በካሮቲድ ካናል አድርጎ ይገባል ማለት ነው። ስለዚህ ይሄን ነው ዛሬ የምናየው ማለት ነው። ኢንተርናል ካሮቲድ አርተሪ ዲፕሊ ስለሱ እና ያለን ማለት ነው። ስለዚህ ኢንተርናል ካሮቲድ አርተሪ ኢዝ ዋን ኦፍ ዘ ቱ ተርሚናል ብራንችስ ኦፍ ኮመን ካሮቲድ አርተሪ ብለናል። የኮመን ካሮቲድ አርተሪ አፐር ቦርደር ኦፍ ታይሮይድ ካርትሌጅ ላይ ወደ ኢንተርናል እና ኤክስተርናል ካሮቲድ አርተሪ እንደሚቀየር አይተናል። ሶ ኢንተርናል ካሮቲድ አርተሪ ቢግንስ አት ዘ ሌቭል ኦፍ አፐር ቦርደር ኦፍ ታይሮይድ ካርትሌጅ ኦፖዚት ቱ ዘ ዲስክ ኦር ኢንተርቨርተራል ዲስክ ቢትዊን C3 ኤንድ C4 ላንድማርኩ ታይሮይድ ካርትሌጅ ይሄ ከሆነ አፐር ቦርደር ላይ ወይም ደግሞ በC3 እና በC4 መካከል ይገኛል ማለት ነው። ኢንተርናል ካሮቲድ አርተሪ ኢንድስ ኢንሳይድ ክራኒያል ካቪቲ ባይ ሰፕላይንግ ዘ ብሬን ስለዚህ ኢንተርናል ካሮቲድ አርተሪ ክራኒያል ካቪቲ ውስጥ ይገባል ከዛ ብሬንን ሰፕላይ ያደርጋል ማለት ነው ከቨርተብራል አርተሪ ጋር አብሮ ማለት ነው። ስለዚህ ሰፕላይ ዘ ብሬን እንግዲህ አንደኛው ብሬንን ሰፕላይ ማድረጉ ነው ከብሬን ደግሞ በተለይ አንቴሪየር ፓርት ኦፍ ዘ ብሬንን ሰፕላይ ማድረጉ ነው። ሁለተኛው አይናችን በኦፍታልሚክ አርተሪ አይናችን ዛም ደግሞ ወደ 5-6 ብራንቾች በመስጠት ኢቲሞይዳል አርተሪ ምናምን የሚባሉ አይናችን ሰፕላይ ያደርጋል ዲፈረንት ፓርት ኦፍ አይናችን። ሌላው ፎርሄድ ይህ እንግዲህ ኤክሴፕሽናል ነው። ኢንተርናል ካሮቲድ አርተሪ ዊዝን ክራኒያል ካቪቲ ያሉትን ነው ዊዝን ክራኒያል ካቪቲ ያሉትን ስትራክቸር ሰፕላይ ያደርጋል ብለናል። ግን በሁለት አርተሪዎች አማካኝነት በሱፕራትሮኪላር እና በሱፕራ ኦርቢታል አርተሪ አማካኝነት እነዚህም የኦፍታልሚክ አርተሪ ብራንች ናቸው። በእነዚህ አማካኝነት ወደ ውጭ ይወጣል በፎራመኖቹ ወደ ውጭ ይወጣና የፎርሄድ አካባቢ ያሉትን ሰፕላይ ያደርጋል ማለት ነው። ስለዚህ ወደ ውጭ ያሉ ፓርቶችንም ስካልፕ ፎርሄድ አካባቢ ያሉትን ስትራክቸሮችንም አይን አካባቢ እና ፎርሄድ አካባቢ ያሉትን ሰፕላይ ያደርጋል ማለት ነው። እንደ ኤክሴፕሽን ኤንድ ፓርት ኦፍ ዘ ኖዝ ኖዝ አካባቢንም አብረው ሰፕላይ ያደርጋሉ ማለት ነው። ስለዚህ ሌላው ዘ አርተሪ አሴንዲስ ኢን ዘ ኔክ ቀጥታ ኢንተርናል ካሮቲድ አርተሪ በኔክ አድርጎ ይወጣና embedded in the carotid sheath the carotid sheath ውስጥ ይገባል with the internal jugular vein and vagus nerve ባለፈውም ብለናል carotid sheath ማለት connective tissue ነው። ይሄ connective tissue ሲሆን structure ዎችን እንደዚህ sheath አድርጎ ይይዝልናል
ስለዚህ ይሄ ካሮቲድ ሺዝ ከአንገት ጀምሮ እስከ ላይ የሚወጣ ነው። ስትራክቸሮችን ለምሳሌ ታችኛው አካባቢ ታችኛው አንገት ክፍል ከሆነ ይሄ ካሮቲድ ሺዝ ኢንተርናል ጀጉላር ቬይንን፣ ቫገስ ነርቭን እና ኮመን ካሮቲድ አርተሪ ሌሎቹ ደግሞ ሲምፓታቲክ ትራንኮችን ይዛል ማለት ነው እና ሊምፍ ኖዶችን ይዛል። ወደ ላይ አካባቢ ከሆነ ደግሞ ባይፋርኬት ኮመን ካሮቲድ አርተሪ ከተከፈለ በኋላ ግን የሚይዘው አሁንም ኢንተርናል ጀጉላር ቬይን፣ ቫገስ ነርቭን እና ማንን ይይዛል? የኢንተርናል ካሮቲድ አርተሪን ይይዛል ማለት ወደ ላይ ከሆነ። ስለዚህ እነዚህን ከበር አድርጎ በሌፍት እና በራይት ሳይድ ይዞ ይወጣል፣ ለሌፍት እና ለራይት ማለት ነው። ስለዚህ ይሄ እነዚህ ስትራክቸሮች በካሮቲድ ሺዝ ከበር የተደረጉ ናቸው ማለት ነው። ስለዚህ ሌሎችም ይሄ ሊምፋቲክ ዊዝሎች እና ሲምፓታቲክ ነርቮቹ ማብረው በብለድ ዊዝሉ ጋር ዊዝን ካሮቲድ ሺዝ ይገኛሉ ማለት ነው። ስለዚህ ከካሮቲድ ማን ነው ከዚህ ከአፐር ቦርደር ኦፍ ታይሮይድ ካርትሌጅ በላይ ካሮቲድ ሺዝ ኢንተርናል ጀጉላር ቬይን፣ ቫገስ ነርቭ እና ኢንተርናል ካሮቲድ አርተሪን ይይዛል ማለት ነው። ኔክስት ኢዝ ኢት ሊቭስ ኢንተርናል ካሮቲድ አርተሪ ሊቭስ ዘ ኔክ ባይ ፓሲንግ ኢንቱ ክራኒያል ካቪቲ ስሩ ዘ ካሮቲድ ካናል ኢን ዘ ፔትሮስ ፓርት ኦፍ ዘ ቴምፖራል ቦን። እንደምታዩት ቴምፖራል ቦን ውስጥ ቴምፖራል ቦን እንግዲህ አራት ፓርቶች አሉት፣ የስኳመስ፣ ማስቶይድ፣ ፒትሮስ ና የሚባሉ ፓርቶች፣ ቲምፓኒክ የሚባሉ አራት ፓርቶች አሉት። ከነዚ ውስጥ ፔትሮስ የሚባለው ከርቭድ ሆኖ ወደ ብሬን የሚገባው ፓርት ነው ፔትሮስ የምንለው። ስለዚህ ፔትሮስ ፓርት ደግሞ የት ነው የሚገኘው? ቴምፖራል ቦን ላይ። ስለዚህ ስፔሲፊክ ፔትሮስ ፓርት ላይ ደግሞ ካሮቲድ ካናል የሚባል አለ። ይሄ ካሮቲድ ካናል ኢንተርናል ካሮቲድ አርተሪ በዛ አድርጎ ይገባል ማለት ነው፣ ወደ ውስጥ ይገባል ማለት ነው። ስለዚህ ኢት ዘን ፓስስ ስለዚህ ኢንተርናል ካሮቲድ አርተሪ ከዛ በኋላ ፓስስ አፕዋርድ ኤንድ ፎርዋርድ ኢን ዘ ካቨርነስ ቬነስ ሳይነስ በካቨርነስ ቬነስ ሳይነስ አድርጎ ዊዝ ክራኒያል ነርቭ 6 ኤንድ ኢንክሎዝ ፕሮክሲሚቲ ቱ ክራኒያል ነርቭ 3 ኤንድ ክራኒያል ነርቭ 4 ነርቭስ በእነዚህ አብሮ እነዚህ ጋር ይጓዛል ማለት ነው። ስለዚህ ዘ አርተሪ እንግዲህ ኢንተርናል ካሮቲድ አርተሪ ዘን ሊቭስ ዘ ሳይነስ ኤንድ ፓስስ አፕዋርድ ሳይነስ ውስጥ እንግዲህ ሳይነስ የሚለው ካቨርነስ ቬነስ ሳይነስ ነው። ኤንድ ፓስስ አፕዋርድ አጌን ሚዲያል ቱ ዘ አንቴሪየር ክሊኖይድ ፕሮሰስ። የአንቴሪየር ክሊኖይድ ፕሮሰስ ማለት እንትን ማለት ነው፣ ሲፊኖይድ ቦል ላይ ማለት ነው። ቦዲ ኦፍ ሲፊኖይድ ቦል ላይ የሚገኝ ክሊኖይድ ፕሮሰስ አድርጎ ኦፍ ዘ ሲፊኖይድ ቦል በዛ አድርጎ ያልፋል ማለት ነው። ላትራል ቱ ኦፕቲክ ኪያዝማ፣ ኦፕቲክ ኪያዝማ የሚባለው እንግዲህ የኦፕቲክ ነርቭ ላይ ክሎስ የሚያደርጉበት ነው። ላትራል ቱ ኦፕቲክ ኪያዝማ ኢተርሚኔትስ እንግዲህ ከኦፕቲክ ኪያዝማ ጎን ለጎን ላይ ተርሚኔትስ ባይ ዲቫይዲንግ ኢንቱ አንቴሪየር ኤንድ ሚድል ሰረብራል አርተሪስ ማለት ነው። ስለዚህ መጨረሻ ላይ ኦፕቲክ ኪያዝማ ሳይድ ላይ ወደ አንቴሪየር ሰረብራል አርተሪ እና ወደ ሚድል ሰረብራል አርተሪ ይከፈልና ይቆማል ማለት ነው። ስለዚህ አንቴሪየር ሰረብራል አርተሪ እና ሚድል ሰረብራል አርተሪ በሌላ አባባል ያው እንትኖች ናቸው፣ ተርሚናል አርተሪዎች ናቸው። ሰረብረም በእነዚህ አርተሪዎች አማካኝነት ሰፕላይ ያደርጋል ማለት ነው። ስለዚህ ኢንፌሪየር ቱ ዘ አንቴሪየር ክሊኖይድ ፕሮሰስ አርተሪ ሜክስ 180 ዲግሪ ተርን፣ 180 ተርን ይሰራል። ኢት ሰረብራል ፓርት ሄዲንግ ፖስተሪሊ ቱ ጆይን ዘ ሰረብራል አርተሪያል ሰርክል። ሰረብራል አርተሪያል ሰርክል ሚን ሰርክል ኦፍ ዊልስ ይባላል በተለምዶ። ሰርክል ኦፍ ዊልስ የሰርክል ኦፍ ዊልስን ጆይን ያደርጋል ማለት ነው። ሰርክል ኦፍ ዊልስን እንዴት ጆይን እንደሚያደርግ ና ምን አይነት ብራንች እንደሚሰጥ እናያለን። ወይም ሰርክል ኦፍ ዊልስን ፎርም ያደረጉት አርተሪዎች ስንት ናቸው እነማን ናቸው የሚለውንም አብረን እናያለን ማለት ነው። ወደ ኔክስት ስላይዶች ይህን ካየን በኋላ ሜይ ቢ ይሄ ፒክቸር የተወሰነ እንዲያስተውሰን ነው የመጣው። ይህም ፒክቸር ላይ ኤክስተርናል ካሮቲድ አርተሪ ላይ ማየት ነው ነበር። አሁንም እንደምታዩት እዚህ ጋር ብራኪዮ ሴፋሊክ ትራንክ አለ፣ ከዚህ ደግሞ አኦርቲክ አርች አለ። ለሌፍቱ ከአኦርቲክ አርች ሌፍት ሰብክላቪያን አርተሪ ና ኮመን ካሮቲድ አርተሪ ተነስተው ከዛ ኮመን ካሮቲድ አርተሪ የዚህኛው ደግሞ ከብራኪዮ ሴፋሊክ ኮመን ካሮቲድ አርተሪ ተነሳ እዚህ አካባቢ ወደ ሁለት ተከፈለ፣ ወደ ኤክስተርናል ና ወደ ኢንተርናል። ስለዚህ ኢንተርናሉ ነው እኛው የምንፈልገው። ኢንተርናሉ እንደዚህ ይሄዳል። ይሄኛውም የሌፍት ኢንተርናል ካሮቲድ አርተሪ እንደዚህ ይሄድና እንደዚህ ይወጣል። ከዚህ ከወጣ በኋላ ኢንተርናል ካሮቲድ አርተሪ እንደምታዩት ይሄኛው ባዚላር አርተሪ ነው ከቨርተብራል የመጣው። ይሄኛው ግን ኢንተርናል ካሮቲድ አርተሪ ሁለቱም ሌፍትና ራይት እንደዚህ ብለው ይሄዱና እዚህ ጋር እዚህ ላይ ነው እንግዲህ በዚህኛው ፓርታቸው ኢንተርናል ካሮቲድ አርተሪ ሰርክል ኦፍ ዊልስን ፓርቲሲፔት ያደርጋል የሚባለው ይሄ ነው።
ስለዚህ ሰርክሎፊሊስ የሚባለው ይሄ ፓርት ነው። ሰርክሎፊሊስ የሚባለው ይሄ ፓርት ነው። ይሄ ፓርት ደግሞ እንደምታዩት ከዚህኛው ፓርት ሰርብራል አርተሪ አለ። ከዚህኛው ደግሞ የሰርብራል አርተሪ ማን ነው? ይሄኛው ኢንተርናል ካሮቲድ አርተሪ ነው። የኢንተርናል ካሮቲድ ብራንች ደግሞ አንቴሪየር ሰርብራል አርተሪ ደግሞ በዚህኛው አሉ። እዚህኛው ደግሞ አንቴሪየር ሰርብራል አርተሪ የሚያገናኝ ደግሞ አንቴሪየር ኮሚኒኬቲንግ አርተሪ የሚባል አለ። ከታች ደግሞ ይሄን የዘጋው ደግሞ ይሄ ፓርት እና ይሄ ፓርት ደግሞ ፖስቴሪየር ሰርብራል አርተሪ ይባላል። ይሄ ፖስቴሪየር ሰርብራል አርተሪ ከኢንተርናል ካሮቲድ አርተሪ ጋር የሚያገናኝልን ይሄ ደግሞ ፖስቴሪየር ኮሚኒኬቲንግ አርተሪ ይባላል ማለት ነው። ስለዚህ ሰርክሎፊሊስን ፎርም ያደርጉልን አሁን ታውቀዋል። ስለዚህ ፖስቴሪየር ሰርብራል አርተሪ አንደኛው፣ ፖስቴሪየር ኮሚኒኬቲንግ አርተሪ ሁለተኛው፣ ኢንተርናል ካሮቲድ አርተሪ ሶስተኛው፣ አንቴሪየር ሰርብራል አርተሪ አራተኛው፣ አንቴሪየር ኮሚኒኬቲንግ አርተሪ አምስተኛው ነው ማለት ነው። አምስት ፓርት አንዳንድ መጽሐፎች ሚድል ሰርብራል አርተሪንም ጨምርታል። ኤኒዌይ አምስቱ ፓርት ሰርክሎፊሊስን ፎርም ያደርጉታል። ስለዚህ ፖስቴሪየር ኮሚኒኬቲንግ አርተሪ የፖስቴሪየር ሰርብራል አርተሪ ብራንች ነው። አንቴሪየር ኮሚኒኬቲንግ አርተሪ ደግሞ የአንቴሪየር ሰርብራል አርተሪ ብራንች ነው። ስለዚህ እነዚህ ሰርክሎፊሊስን ፎርም ያደርጋሉ። ሰርክሎፊሊስ ሲተባል ዊሊስ የሚባል ሳይንቲስት ነው ለመጀመሪያ ጊዜ ያገኘው። ይሄ ደግሞ ኦን ዘ ቤዝ ኦፍ ኦን ዘ ኢንፌሪየር ፓርት ኦፍ ዘ ብሬን ነው ይሄ ፓርት የሚገኘው። በጣም ብዙ ጥቅሞች አሉት። ይሄ ፓርት የተለያየ ብራንች በመስጠት ብሬንን ሰፕላይ ያደርጋል አንደኛ። ሁለተኛ ኮላተራል ሰርኩሌሽን ይሰጥልናል ማለት ነው። ለምሳሌ እንበልና እዚህ አካባቢ ቢጎዳ የሆነ ብለድ እዚህ አካባቢ ቢጎዳ በዚህ ይሄኛው ፓርት አይጎዳም ማለት ነው። ምክንያቱም ደም በዚህኛው ዙሮ ይደርሰዋል ማለት ነው። ስለዚህ ይሄኛው ፓርት ደግሞ እዚህኛው ተጎድቷል፣ ይሄኛው ፓርት ደግሞ ደም አያንሰውም፣ በዚህኛው ዙሮ ይገኛል። ኮላተራል ማለት አንደኛው ሳይድ ቢዘጋ በሌላኛው ሳይድ ደም ይደርሰዋል ማለት ነው። ስለዚህ ለብሬን ላይ ብዙ ጊዜ ለእስኬሚያ የተጋለጠ ነው ማለት የሆነ ብለድ ቪዝሎቹ በጣም ቲኒ ከመሆናቸው የተነሳ የመጥበብ የመዘጋት በፕላክ አትሪዮስክሌሮሲስ የምንለው የመዘጋት እና የተለያየ ቫሪሽን የመፈጠር ቻንስ አላቸው። ይሄ ሰርክሎፊሊስ ጥቅሙ ይሄ ነው፣ ብሬንን ከአደጋ ይጠብቀዋል በተለያየ መንገድ ዙሮ በመስጠት ማለት ነው። ስለዚህ ኢንተርናል ካሮቲድ አርተሪ ማን ነው? ሰርክሎፊሊስ የሚባለው እንግዲህ እንደው ሌላውን እንደው ደግሞ እንሂድ። እኔ አሁን ያሳየኋቸው የሌፍት ና የራይት ኢንተርናል ካሮቲድ አርተሪ ነዋ። ግን እንበልና እዚህ ጋር ኢቨን ኢንተርናል ካሮቲድ አርተሪ እዚህ ጋር ቢዘጋ በቨርተብራል አርተሪ ያ ማለት በፖስቴሪየር ሰረብራል አርተሪ አማካኝነት ደም ይደርሳል ማለት እንደምታያቸው፣ ኢንተርናል ካሮቲድ አርተሪ ብራንቾች አንቴሪየር ፓርቱን ነው ፎርም ያደረጉት። የቨርተብራል አርተሪ ደግሞ ብራንቾች ፖስቴሪየር ፎርም ያደረጉት ቨርተብራል አርተሪ ከዛ ደግሞ ፖይንቲን ከዛ ደግሞ ወደ ማን ባዚላር ከዛ ደግሞ ፖስቴሪየር ሰርብራል አርተሪ ነው። ግን ቨርተብራል አርተሪ ደግሞ የት መጣ ስንል ከሰብክላቪያር አርተሪ ነው የመጣው። ይሄኛው ደግሞ የት ነው የመጣው? ከኮመን ካሮቲድ አርተሪ። ስለዚህ ሁሎችም እንትናቸው መነሻቸውም ይለያያል። ስለዚህ የኢንተርናል ካሮቲድ አርተሪ ችግር ቢኖር ደም በሰብክላቪያን አድርጎ ከዛ ደግሞ በሰብክላቪያን ከዛ በባዚላር አድርጎ በፖስቴሪየር ሰርብራል አድርጎ ደም ይገባል ማለት ነው። እንዲሁም ደግሞ ቨርተብራሉ ቢጎዳ በኮመን ካሮቲድ ከዛ ደግሞ በኮመን ካሮቲድ ኢንተርናል ካሮቲድ አርተሪ ከዛ ደግሞ በኢንተርናል ካሮቲድ አርተሪ አድርጎ በብራንቾቹ አድርጎ ይደርሳል ማለት ነው። ስለዚህ የብሬን ይሄ ሰርክሎፊሊስን ፎርም ያደረጉት የተለያየ ኦሪጂን ያላቸው ብለድ ቪዝሎቹ መሆኑ ኮላትራል ሰርኩሌሽን እንዲኖረው እንትን ያደርጋል ማለት ነው። እንደምታዩት ብሬን ሰንሰቲቭ ቱ ግሉኮስ ኤንድ ኦክሲጅን ነው። ኦክሲጅን ለትንሽ ደቂቃ እንኳን ካጣ ሰውየው ራሱን ይስታል እና በተለያየ ችግሮች ሲደርሱ የኮላተራሉ ነው እኛን ኪፕ የሚያደርገን ማለት ነው። ስለዚህ ይሄን ይመስላል። ይሄን ካየን በኋላ ሰርክሎፊሊስ ወደ ኋላ ምናያታለን። ሪሌሽንስ ኦፍ ኢንተርናል ካሮቲድ አርተሪ ኢን ዘ ኔክ። አሁን እንደ ሌሎቹ ኢንተርናል ካሮቲድ አርተሪ ከማን ጋር ይዋሰናል የሚለውን ነው የምናየው። ኢንተርናል ካሮቲድ አርተሪ በስተጀርባው ማን የሚባል ስትራክቸር አለ? አንቴሮላተራሊ ፖስተሪሊ የሚሉትን ነው የምናየው። ማን ያዋስነዋል የሚለውን ነው። አንቴሮላተራሊ እንግዲህ ቢሎ ዳይጋስትሪክ መስል ላይ ኢን ዘ ስኪን ፋይሻ አንቴሪየር ቦርደር ኦፍ ስተርኖክሎድ ማስቶይድ መስል ላይ እንደዛ ሃይፖግሎሳል ነርቭ ይገኛል። አበባይ ዳይጋስትሪክ መስል ደግሞ ላይ ኦን ዘ ስታይሎይድ መስል ስታይሎ ፋረንጀስ መስል ግሎሶ ፋረንጃል ነርቭ ፋረንጃል ብራንች ኦፍ ቫገስ ነርቭ ፓሮቲድ ግላንድ ኤክስተርናል ካሮቲድ አርተሪ ጋር ይዋሰናል ማለት ነው። ፖስተሪሊ ደግሞ ከሱ በስተጀርባ ደግሞ ሲምፓቴቲክ ትራንኮች አሉ፣
longest capitis muscle, transverse process of upper three cervical vertebra, medially, vesta medial side demo, pharyngeal wall end, superior laryngeal nerve ይገኛል. Laterally, the lateral side demo, ከ internal jugular vein እና ከቫገስ ጋር ይዋሰናል ማለት ነው. ትዚለን ከሆነ within carotid sheath, internal jugular vein, vagus nerve እና internal carotid artery አብረው ይሄዳሉ ብለናል. ስለዚህ internal jugular vein እና vagus nerve lateral side ላይ ይገኛሉ እንደማለት ነው. ስለዚህ ፒክቸሩ እንደምታዩት እዚህ ጋር የሚያሳየን ነገር የተለያየ መስሎችን እንዴት እንት እንደሚል ነው የሚያሳየን. ወደዚህኛውም ስንመጣ እዚህ ጋር እንደምታዩት ይሄኛው ኮመኑ ነው. ይሄኛው ኤክስተርናል ካርተር አርተሪ ነው. ይሄኛው ደግሞ ኢንተርናል ካርተር አርተሪ እንዴት እንደሚዋሰን ያሳያል ማለት ነው. ሌላው ዘ ቤስት ቲንግ በጣም ወሳኝ ነገሩ ግን ኢንተርናል ካርተር አርተሪ ዲቫይድ ኢንቱ ፎር ፓርትስ እንደሚገኝበት አካባቢ ኢንተርናል ካርተር አርተሪ ወደ አራት ፓርት እንከፍለዋለን. ሰብክላቪያን ከሶስት እንደከፈል ነው ማክሲላሪ አርተሪን ከሶስት እንደከፈል ነው ሁሉ አሁን ደግሞ ይሄ cervical part of internal carotid artery in the neck line in the cervical part ለን ተራውልን petrous part of internal carotid artery in the temporal bone ላይ petrous part seeders petrous part of internal carotid artery ነው ያለን. እንደገና cavernous sinus seeders ደግሞ cavernous part አለው እንላለን ሶስት. ከዛ cerebral part cerebellum ላይ seeders ደግሞ ወይም the base of the brain በሚደርስበት ጊዜ cerebral part ነው ያለ ማለት ነው. ስለዚህ አራት ፓርት ይኖርታል ማለት ነው ኢንተርናል ካርተር አርተሪ. ከአራቱ ውስጥ ሁሉም ብራንች አለው በሶስቱ. ኦንሊ ሰርቫይካል ፓርት ግን ብራንች የለውም. ሰርቫይካል ፓርት ለማንም ብራንች አይሰጥም ቀጥታ ነው የሚወጣው ማለት ነው. ስለዚህ ሰርቫይካል ፓርት ኢዝ ኖ ብራንች አይኖረውም. ሌሎቹ ግን አላቸው. በተለይ ደግሞ ሰርቫይካል ፓርቱ በጣም ብዙ ብራንቾች ያሉት ሰርቫይካል ፓርቱ ነው ማለት ነው. ስለዚህ የተለያየ ቦታ እንደምታዩት ይሄ ኢንተርናል ካርተር አርተሪ ሲሆን በተለያየ ቦታ በሚደርስበት ቦታ የተለያየ ስም እንሰጣለን ማለት ነው. ኔክስት ኢዝ አባውት ዘ ፒትሮስ እንግዲህ ሰርቫይካል ፓርት አየን ምንም ብራንች የለውም ብለናል. ፒትሮስ ፓርት ደግሞ ሁለት ብራንቾች ይኖርታል. ትሪጎይድ ብራንች ወይም ትሪጎይድ አርተሪ እና ካሮቲኮ ቲምፓኒክ አርተሪ ብለን ይሄን እነዚህ ሁለት ብራንቾችን ይሰጣል ማለት ነው. ስለዚህ ይሄን ፒክቸር ኖርማሊ ማየት እንችላለን. ይሄ እንደምታዩት ስፓይናል ኮርድ ነው. ከዛ ሜድላ ኦብሊጋታ ፖድ እያለ ነው የሚሄደው እና እንደምታዩት እዚህ ጋር ፒክቸሩን ለመለመድ ያህል ይሄ ቨርተብራል አርተሪ ሌፍት እና ራይት ቨርተብራል አርተሪ ነው. ከዛ ውስጥ ደግሞ ከሁለቱ አንቴሪየር ስፓይናል አርተሪ ደግሞ ከሁለቱ ከቨርተብራል አርተሪ ይወጣል. ሌላው ፖስቴሪየር ኢንፌሪየር ሰርቨራል አርተሪ የሚባለው ይሄኛው ነው ሁለቱ. ሌላው እዚህ ጋር ደግሞ አንቴሪየር ኢንፌሪየር ሰርቨራል አርተሪ የሚባለው ደግሞ ይሄኛው አለ. ከዛ ሱፔሪየር ሰረብራል አርተሪን ደግሞ ማወቅ ከፈለግን ይሄኛው ነው ማለት ነው ሱፔሪየር ሰረብራል. ስለዚህ ይሄን ካየን አሁን ሌላው እንደገና እንትኖች አሉ. ይሄ ሁለት ቨርተብራል አርተሪ ባንድ ላይ ሚት ሲያደርጉ ይሄ ባዚላር አርተሪ ይባላል. ይሄ አንድ የሆነበት ፓርት ባዚላር አርተሪ ይባላል. ባዚላር አርተሪ ደግሞ የተለያየ ብራንቾች ይሰጣል. ለምሳሌ ላበርኒዝ አርተሪ ወይም ኢንተርናል አኳስቲክ አርተሪ የምንለው ይሰጥልናል. ሱፔሪየር ሰረብራል አርተሪ ሱፔሪየር ሰረብራል አርተሪ ይሰጣል. ፖስቴ እና እነዚህን ብራንቾች ይሰጣል ማለት ነው. ከዛ መጨረሻ ላይ ይሄ ባዚላር አርተሪ ማን ሆኖ ያልቃል ፖስቴሪየር ሰርብራል አርተሪ ሆኖ ያልቃል ማለት ነው. እንደምታዩት ይሄ ፖስቴሪየር ሰርብራል አርተሪ ነው ሁሉ እንደዚህ ወደ ኋላ መጥቶ ብራንች የሚሰጥ. ይሄም ፖስቴሪየር ራይት እና ሌፍት ፖስቴሪየር ሰርብራል አርተሪ ሰረብላር ሳይሆን ሰረብራል አርተሪ ሆኖ ያበቃል ማለት ነው ይሄ. ስለዚህ ይሄ ፖስቴሪየር ሰርኩሌሽን የምንለው ነው ማለት ነው። ስለዚህ አሁን ከዚህ በኋላ ይሄ ፖስቴሪየር ሰርኩሌሽን ዘብሬን ይሄ ፖስቴሪየር ኤንድ ኢንፌሪየር ፓርቱ ሰፕላይ የሚያደርገው በቨርተብራል ብራንቾች ዝርያዎች ነው ማለት ነው እና ሰረብራል ፖስቴሪየር ሰርብራል አርተሪ. እንደምታዩት ደግሞ ኢንተርናል ካሮቲድ አርተሪ ደግሞ በውስጥ ከመጣ በኋላ ይሄ ነው ኢንተርናል ካሮቲድ አርተሪ የምንለው ኢንተርናል ካሮቲድ አርተሪ ይሄ ሁለት ሌፍት እና ራይት አሉ. ከመጣ በኋላ ከዚህ ጋር ማን ይሰጠናል? ሚድል ሰረብራል አርተሪ ይሰጠናል ማለት ነው። ከዚህ ጋር ደግሞ ማን ይሰጥልናል? ኦፍታልሚክ አርተሪ. እዚህ ጋር ይኑር አይኑር እርግጠኛ አይደለሁ። እዚህ ጋር ኦፍታልሚክ አርተሪ ይሰጥልናል። ከዛ በኋላ እዚህ ጋር ደግሞ ኢንተርናል ካርተሪ፣ ሌላ ደግሞ እዚህ ጋር ማን ይሰጥልናል? አንቴሪየር ሰረብራል አርተሪ ይሰጥልናል። ሌፍት ማን ሌፍት ኤንድ ራይት አንቴሪየር ሰረብራል አርተሪ ይሄ ሌፍት ኤንድ ራይት
አንቴሪየር ሰርቨር አርተሪ ይሰጥልናል። አንቴሪየር ሰርቨር አርተሪ ደግሞ አንቴሪየር ኮሚኒኬቲንግ አርተሪ ይሰጥልናል ማለት ነው። ስለዚህ እንደምታዩት ይሄኛው ፖስቴሪየር ሰርቨር አርተሪ ይሄ ነው። ኢንተርናል ካሮቲድ አርተሪ ይሄኛው ነው። ኢንተርናል ካሮቲድ አርተሪ እና ፖስቴሪየር ሰርቨር አርተሪ ይሄ የሚያገናኘው ማን ተብሎ ይጠራል? ፖስቴሪየር ኮሚኒኬቲንግ አርተሪ ይባላል። ስለዚህ ከዚህ ወደፊት ያለው አንቴሪየር ሰርኩሌሽን ኦፍ ዘ ብሬን ይባላል። የኢንተርናል ካሮቲድ አርተሪ ዝርያዎች ላይክ አንቴሪየር ፖስቴሪየር አንቴሪየር እና አንቴሪየር ኮሚኒኬቲንግ አርተሪ ምናምን ብራንቾች ሰፕላይ የሚያደርግ ነው። ከዚህኛው በኋላ ያለው ደግሞ ፖስቴሪየር ሰርኩሌሽን ኦፍ ዘ ብሬን ይባላል። በቨርተብራል ብራንቾች ሰፕላይ የሚደረግ ነው ማለት ነው። ስለዚህ በሰርድ ፓርት ደግሞ ካቨርኔስ ፓርት ይባላል። ካቨርኔስ ፓርት እንግዲህ ካቨርኔስ ብራንች ቱ ተርሚናል ጋንግሊዮን ተማሚን ትሪጂሚናል ጋንግሊዮን ካቨርነስ ብራንች ወይም ካቨርነስ አርተሪ የሚባል ወደዚህ ይሄዳል። ሌላው ሱፔሪየር ሃይፖፊዚያል አርተሪ እና ኢንፌሪየር ሃይፖፊዚያል አርተሪ። ሃይፖፊዚያል ማለት ፒቱተሪ ግላንድ ነው። ይሄ ሱፔሪየር እና ኢንፌሪየር ሃይፖፊዚያል አርተሪ ዘ ሱፔሪየር እና ኢንፌሪየር ፓርት ኦፍ ፒቱተሪ ግላንድን ሰፕላይ የሚያደርግ ነው። ስለዚህ ሱፔሪየር እና ኢንፌሪየር ሃይፖፊዚያል አርተሪ ፒቱተሪ ግላንድን ሰፕላይ የሚያደርግ አርተሪዎች ናቸው ማለት ነው። ከካቨርነስ ፓርት ይወጣሉ። የመጨረሻው ፓርት እንግዲህ ሰረብራል አርተሪ ነው። ሰረብራል አርተሪ እንግዲህ እነዚህ አምስት ብራንቾች ይኖሩታል። የመጀመሪያው እና ወሳኙ የመጀመሪያው አርተሪ ኦፍታልሚክ አርተሪ ነው። ከዛ አንቴሪየር ሰረብራል አርተሪ፣ ሚድል ሰረብራል አርተሪ፣ አንቴሪየር ኮሮይዳል አርተሪ፣ አንቴሪየር ኮሮይዳል አርተሪ እና ሚኒንጃል አርተሪ። እነዚህ ሁሉ ብራንቾች የኢንተርናል ካሮቲድ አርተሪ ብራንቾች ናቸው ማለት ነው። ስለዚህ እነዚህን አሁን ለምሳሌ ሚድል ሰረብራል፣ አንቴሪየር ሰረብራል ምን ምን ሰፕላይ እንደሚያደርጉ እናያለን። ኦፍታልሚክ አርተሪ ደግሞ ብራንቾች አሉት የራሱ ወደ ስድስት የሚሆኑ እነሱን እናያለን። ሚኒንጃል አርተሪ ያው ሚኒንጂሱን ሰፕላይ የሚያደርግ ፓርት ነው ማለት ነው። ስለዚህ ይሄን በቦን ከቦን ሪሌሽን ጋር ስለዚህ በምናይበት ጊዜ ይሄ አሁን እንደምታዩት እዚህ ጋር ኤክስተርናል ካሮቲድ አርተሪ፣ ኢንተርናል ካሮቲድ አርተሪ፣ ኢንተርናል እንደዚህ ገብቶ ካለፈ በኋላ የተለያየ ብራንቾችን ይሰጣል። ባዚላር አርተሪ፣ ሚኒንጃል አርተሪ፣ ፖስቴሪየር ኢንተርናል እዚህ አካባቢ ደግሞ ሚኒንጃል ብራንች ኦፍ ቨርትብራል አርተሪ፣ ሌፍት ፖስቴሪየር ሰረብራል አርተሪ፣ ሌፍት ፖስቴሪየር ሰረብላር አርተሪ፣ ሌፍት ኢንቫይት ፖስቴሪየር ኮሚኒኬቲንግ አርተሪ እዚህ ካለ እና ብዙም ክሊር አይደለም ፒክቸሩ፣ ግን እንዴት ከቦኑ ጋር ሪሌሽን ያላቸውን ያሳያል። አንቴሪየር ኮሚኒኬቲንግ አርተሪ፣ ሌፍት ኤንድ ራይት አንቴሪየር ሰረብራል አርተሪስ እዚህ ጋር ያሳያል ማለት ነው። አሁን እንግዲህ ጀመርን ማለት ነው እዚህ ጋር ሰረብራል አርተሪዎችን ለምሳሌ ወሳኞችን ብናይ ጥሩ ነው። ኦፍታልሚክ አርተሪ ብለን እንጀምራለን ከሰረብራል ፓርት ማለት ነው። ስለዚህ ኦፍታልሚክ አርተሪ ዋን ኦፍ ዘ ብራንች ኦፍ ኢንተርናል ካሮቲድ አርተሪ አት ሰረብራል ፓርት ማለት ነው። ስለዚህ ኦፍታልሚክ አርተሪ አራይዝ ፍሮም ኢንተርናል ካሮቲድ አርተሪ አሲት መርችስ ፍሮም ዘ ካቨርነስ ሳይነስ። ካቨርነስ ሳይነስ ለቆ በሚወጣበት ሰዓት ነው ብራንች የሚያደርገው። ስለዚህ ኢት ፓስስ ፎርዋርድ ኢንቱ ኦርቢታል ካቪቲ ስሩ ኦፕቲክ ካናል። በኦፕቲክ ካናል ጋር በኦፕቲክ ካናል አድርጎ ወደ ኦፕቲ ኦርቢታል ወደ አይን አካባቢ ይሄዳል ማለት ነው። ኢት ጊቭስ ሴንትራል አርተሪ ኦፍ ዘ ሬቲና ባይ ዘ ወይ ሴንትራል አርተሪ ኢዝ አን ኢንድ አርተሪ ኤንድ ቬሪ ኢምፖርታንት አርተሪ ኦፍ ዘ ኦፍታልሚክ አርተሪ ማለት ነው። የኦፍታልሚክ አርተሪ በጣም የመጨረሻዋ ብራንች ና ወሳኛዋ ሴንትራል አርተሪ ትባላለች። እቺ ሴንትራል አርተሪ ና ቬን ይባላል። እሱ ደግሞ ሪቲናውን ሰፕላይ የሚያደርግ ኤሪያ ነው። ሪቲና ደግሞ ታውቃላችሁ ኢሜጅ የሚፈጠርበት ቦታ ነው። አይናችን እንዲያ የሚያደርግ ኤሪያ ነው። ስለዚህ በጣም ወሳኝ ፓርቱ ነው ማለት ነው። ስለዚህ ሴንትራል አርተሪ ኦፍ ሪቲና ኢንተርስ ኦፕቲክ ነርቭ ኤንድ ራንስ ፎርዋርድ ቱ ኢንተር ኤቦል። ከኦፕቲክ ነርቭ እንግዲህ በኦፕቲክ ካናል አድርጎ ይገባል ካልነ አብሮ ከኦፕቲክ ነርቭ ጋር አብሮ ይጓዛል ማለት ነው። ሴንትራል አርተሪ ኢዝ አን ኢንድ አርተሪ ኤንድ ዘ ኦንሊ ብለድ ሰፕላይ ቱ ዘ ሪቲና። ወደ ሪቲና ደም ይዞ መሄድ የሴንትራል አርተሪ ነው። የሴንትራል አርተሪ ችግር ከደረሰበት እይታችን ይስተጓጎላል ማለት ነው። ስለዚህ ኦፍታልሚክ አርተሪ እዚህ ያለው ብራንች ነው። በግልጽ ብራንች ስላለው ኔክስት ስላይድ ላይ ወደ ኔክስት እናያለን ማለት ነው። ስለዚህ በጣም ኢምፖርታንቱ ብራንች ሴንትራል አርተሪ ያን ኢንድ አርተሪ ነው። በጣም ኢምፖርታንት አርተሪ ነው ማለት ነው። ሌላው አሁን ደግሞ ብራንች ኦፍ ኦፍታልሚክ አርተሪ እናያለን ማለት ነው። ስለዚህ የመጀመሪያው አንቴሪየር ሬቲኖይዳል አርተሪ እንለዋለን። አንቴሪየር ሬቲኖይዳል አርተሪ እዚህ ጋር ያለ ብራንች ማለት አንቴሪየር ሬቲኖይዳል። ፖስቴሪየር ደግሞ ይሄ ነው። አንቴሪየር ቲሞይዳል አርተሪ ፓስስ ስሩ አንቴሪየር ቲሞይዳል ፎራመን ባይ ዘ ወይ አንቴሪየሩ በአንቴሪየር ቲሞይዳል ፎራመን ያልፋል። ፖስቴሪየር ቲሞይዳል አርተሪ ደግሞ በፖስቴሪየር ቲሞይዳል ፎራመን የሚባል ያልፋሉ ማለት ነው። ስለዚህ አንቴሪየር ቲሞይዳል ፎራመን ካለፈ በኋላ አንቴሪየር ክራኒያል ፎሳ ይገባል።
ስለዚህ ማን ማን አንቴሪየር ኢቲሞይዳል አርተሪ ማን ማን ሰፕላይ ያደርጋል? አንቴሪየር ኤንድ ዘ ሚድል ኢቲሞይዳል ሴሎችን ሰፕላይ ያደርጋል። ፍሮንታል ሳይነስ፣ ናሳል ካቪቲ፣ ስኪን ኦን ዘ ዶርሳም ኦፍ ዘ ኖስ ሰፕላይ ያደርጋል ማለት አንቴሪየር ኢቲሞይዳል አርተሪ። ፖስቴሪየር ኢቲሞይዳል አርተሪ ደግሞ ፓስስ ስሩ ፖስቴሪየር ኢቲሞይዳል ፎራመን ቱ ፖስቴሪየር ኢቲሞይዳል ሴሎች ሂዶ ፖስቴሪየር ኢቲሞይዳል ሴሎችን ሰፕላይ ያደርጋል ማለት ነው። ሌላው እንግዲህ ሱፕራ ትሮኩላር አርተሪ እና እንግዲህ ሱፕራ ኦርቢታል የሚባሉ ሁለት አሉ። ከኦፍታልሚክ አርተሪ ነው ብራንች የሚያደርጉት፣ ግን ውጪ ወጥተው አይን አካባቢ እና ስካል ፎርሄድ አካባቢን ሰፕላይ ያደርጋሉ፣ ኤክሴፕሽን ናቸው። ስለዚህ ፓስ ሱፔሪየርሊ ፍሮም ሱፕራ ኦርቢ ሱፕራ ትሮኩላር ኖች በሱፕራ ትሮኩላር ኖች አድርጎ ያልፋል። ከዛ በኋላ ማን ሰፕላይ ያደርጋል? መስልስ ኤንድ ስኪንስ ኦፍ ዘ ስካልፕ ይውላል፣ ወጥቶ ማለት ነው። መስልስ ኤንድ ስኪንስ ኦፍ ዘ ስካልፕ ያደርጋል። ይሄ ኤክሴፕሽናል ነው። ስለዚህ እዚህ ጋር ኢንተርናል ካሮቲድ አርተሪ አለ። ኢንተርናል ካሮቲድ አርተሪ ጋር ማን ይወጣል? ኦፍታልሚክ አርተሪ ይወጣል። ኦፍታልሚክ አርተሪ ደግሞ ማንን ብራንች ይሰጣል? ፖስቴሪየር ሲሊያር አርተሪ እዚህ አካባቢ ብራንች አድርጎ ይሰጣል። ከዛ ደግሞ እዚህ አካባቢ ላክሪማር አርተሪን ይሰጣል። ከዛ ወደዚህ ይመጣና እዚህ አካባቢ ላይ አንቴሪየር ና እዚህ ፖስቴሪየር ኢቲሞይዳል አርተሪ፣ እዚህ ጋር ደግሞ አንቴሪየር ኢቲሞይዳል አርተሪን ይሰጣል። ከዛ እዚች አካባቢ እንደምታዩት በካሮቲድ ካናል አርጋ በሽዙ በኦፕቲክ ካናል አርጎ በሽዙ አርጋ የምትገባው ሴንትራል አርተሪ ትባለች። ቀጥታ ይሄ ወደ ኤቦል ነው የምትገባው፣ ሪቲና አካባቢ ነው የምትገባው። ሴንትራል አርተሪ ኤንድ ነች። ከዛ በኋላ ሌሎችም አሉ። አንቴሪየር ሲሊያር አርተሪ እዚህ አካባቢ ብራንች ይሰጣል። እዚህ አካባቢ ሱፕራ ትሮኩላር፣ እዚህ አካባቢ ደግሞ ሱፕራ ኦርቢታል የሚባሉ ብራንቾችን ይሰጣል ማለት ነው። ኔክስት በደንብ ፒክቸሮች አሉ እናያለን። ኔክስት ይሄ በሰፊው አለ እናያለን። ስለዚህ እዚህ ሶስት ብራንቾችን አየን። አራተኛው ብራንች አንቴሪየር ሲለሪ አርተሪ ነው። አራተኛው የኦፍታልሚክ አርተሪ ብራንች ነው። ይሄ ደግሞ ፒርስስ ስኬሌራ አት አታችመንትስ ኦፍ ሬክተስ መስልስ ኤንድ ፎርምስ ኔትወርክ ኢን ዘ አይሪስ ኤንድ ሲለሪ በዲ። ስለዚህ አይሪስን ና ሲለሪ በዲ ላይ ኔትወርክ የሚፈጥርና ሰፕላይ የሚያደርግ አርተሪ ነው አንቴሪየር ሲለሪ አርተሪ። ሌላው መጣች ተመልሳ፣ አምስተኛዋ ሴንትራል አርተሪ ኦፍ ሪቲና ራንስ ኢን ዘ ዱራል ሽዝ ኦፍ ኦፕቲክ ነርቭ ፒርስስ ዘ ነርቭ ኒርሊ ኤቦል ኤንድ አፒርስ አት ዘ ሴንተር ኦፍ ኦፕቲክ ዲስክ ዘን ሰፕላይስ ኦፕቲክ ሪቲና። የኦፕቲክ ሪቲናን ሰፕላይስ ኦፕቲክ ሪቲናን ሰፕላይ ታደርጋለች ሴንትራል አርተሪ ማለት ነው። ስለዚህ ግን ኮንስን ና ሮዶችን ግን ሰፕላይ አታደርግም። ሰፕላይ የምታደርገው ኦፕቲክ ሪቲናን ነው ማለት ነው። ሌላው ሱፕራ ኦርቢታል አርተሪ ነው። ይሄ ወደ ውጭ የሚሄደው ነው። ሱፕራ ኦርቢታል አርተሪ ደግሞ ዘ ተርሚናል ብራንች ኦፍ ኦፍታልሚክ አርተሪ የምንለው ተርሚናል ብራንች ኦፍ ኦፍታልሚክ አርተሪ ነው። ይሄም ሱፕራ ኦርቢታል አርተሪ ይባላል ማለት ነው። ስለዚህ ይሄ አርተሪ ፓስ ሱፔሪየርሊ ኤንድ ፖስቴሪየርሊ ፍሮም ሱፕራ ኦርቢታል ፎራመን። ቅድም እንደስናገር እንደነበረው ሱፕራ ኦርቢታል ስሙ እንደሚናገረው ሱፕራ ኦርቢታል አርተሪ በሱፕራ ኦርቢታል ፎራመን አድርጎ ያልፍ ይወጣል፣ ወደ ውጭ ይወጣና መስልስ ኤንድ ስኪንስ ኦፍ ፎርሄድ ኤንድ ስካልፕ ሰፕላይ ያደርጋል ወደ ውጭ ነው። ስለዚህ ሱፕራ ትሮኩላር ና ሱፕራ ኦርቢታል አርተሪ ወደ ውጭ ይወጣሉ ማለት ነው። ሌላው ላክሪማል አርተሪ ነው። ይሄ ደግሞ የእንባ እጢዎችን ሰፕላይ የሚያደርግ ነው። ፓስስ አሎንግ ሱፔሪየር ቦርደር ኦፍ ላትራል ሬክተስ መስል ቱ ሰፕላይ ላክሪማል ግላንድ። እንዳልኳችሁ ላክሪማል ግላንድ የእንባ እጢ የምንለው እሱን ሰፕላይ ያደርጋል። ኮንጀንክቲቫ እና ኤሊዶችን ሰፕላይ ያደርጋል ላክሪማል አርተሪ የምንለው ማለት ሰባት። ስምንተኛው ዶርሳል ናሳል አርተሪ ነው። ዶርሳል ናሳል አርተሪ ኮርስስ አሎንግ ዘ ዶርሳል አስፔክት ኦፍ ዘ ኖዝ ኤንድ ሰፕላይስ ኢት ሰርፌስ። ስለዚህ ዶርሳል አስፔክት ኦፍ ዘ ኖዝን ያልና ሰርፌሶችን አካባቢ ሰፕላይ ያደርጋል። ሌላው ሾርት ፖስቴሪየር ሲለሪስ የሚባሉ አሉ። እነዚህ ደግሞ ፒርስስ ስኬሌራ አት ፔሪፌሪ ኦፍ ኦፕቲክ ነርቭ ቱ ሰፕላይ ኮሮይድ ኤንድ ዊች ኢንተርን ሰፕላይስ ኮንስ ኤንድ ሮድስ ኦፍ ኦፕቲክ ሪትና። በጣም ችም ኢምፖርታንት ናት ነው። ሾርት ፖስቴሪየር ሲለሪስ የሚባሉ አርተሪዎች አሉ። እነዚህም ኦፕቲክ ነርቭ ፒርስ ያደርጋሉ። እንግዲህ ቅድም ኦፕቲክ ነርቭን ፒርስ የሚያደርገው ሴንትራል አርተሪ ነው ብለን ነበር። አሁን ደግሞ ፕሪፌሪ አካባቢ ላይ ፒርስ ያደረጉትና ኮሮይድ የሚባለውን ኤሪያ ሰፕላይ ያደርጋሉ። ከዛ ደግሞ ኮንስ ኤንድ ሮድስ፣ እነዚህ ኮንስ ኤንድ ሮድስ በሴንትራል አርተሪ ሰፕላይ ይደረጉ ከነዛ የተረፉ ናቸው። ስለዚህ ኮንስና ሮዶችን ሰፕላይ የሚያደርጉት ደግሞ ሾርት ፖስቴሪየር አርተሪ የሚላቸው ናቸው። ሌላው ሎንግ ፖስቴሪየር፣ ሾርት ፖስቴሪየር አለ፣ ሎንግ ፖስቴሪየር ሲሊየሪዎችም አሉ። ሎንግ ፖስቴሪየር ሲለሪ አርተሪ የሚባሉ ማለት ነው። እነዚህም ስኬለራን ፒርስ ያደረጉና ሲለሪ ቦዲ ኤንድ አይሪስን ሰፕላይ ያደርጋሉ። አይሪስ የሚባለው የአይን ክፍልና ሲለሪ ቦዲ የሚባለው የአይን ክፍል ሰፕላይ ያደርጋሉ ማለት ነው። ስለዚህ እንደሚታየው 10 ብራንቾችን ይሰጣል ማለት ነው። እንትና ኦፍታልሚክ አርተሪ እንደምታዩት
ኦፍታልሚክ አርተሪ ከኢንተርናል ካሮቲድ አርተሪ ተነሳ ከዛ 10 ብራንቾች ይሰጣል። አንቴሪየር ቲሞይዳል አርተሪ፣ ፖስቴሪየር ቲሞይዳል አርተሪ፣ ሱፕራትሮኩላር አርተሪ፣ አንቴሪየር ሲሊየሪ አርተሪ፣ ሴንትራል አርተሪ፣ ሱፕራ ኦርቢታል አርተሪ፣ ላክሪማል አርተሪ፣ ዶርሳል ናሳል አርተሪ፣ ሾርት ፖስቴሪየር አርተሪ እና ሎንግ ፖስቴሪየር አርተሪ 10 ብራንቾችን ይሰጣል ማለት ነው። ስለዚህ ግልጽ ለማድረግ ይሄ ኢንተርናል ካሮቲድ አርተሪ ኦፍታልሚክ አርተሪ ብራንች ያደርጋል። ከዛ ፖስቴሪየር ሲሊየሪ አርተሪ እዚህ ላይ ይወጣል። ከዛ ተጠምዞ ይመጣል ላክሪማል አርተሪ እዚህ ጋር ይሰጣል። ከዛ ከሄደ በኋላ ፖስቴሪየር ቲሞይዳል አርተሪ እዚህኛው ደግሞ አንቴሪየር ቲሞይዳል አርተሪ ይሰጣል። ከዚህ ጋር ዶርሳል ናሳል አርተሪ ይሰጣል። ከዚህኛው ደግሞ ሱፕራትሮኩላር አርተሪ ይሰጣል። እዚህኛው ጋር ይመጣና ሱፕራ ኦርቢታል አርተሪ ይሰጣል። እዚች ጋር ኢንድ አርተሪ ሴንትራል አርተሪ ይሰጣል። ኢንድ አርተሪ ማለት ነው። አንቴሪየር ሲሊየሪ አርተሪ ደግሞ እነዚህዎቹ ናቸው። ስለዚህ እነዚህን ይሰጣል ማለት እዚህ ጋር በምታዩበት ጊዜ ይሄኛው ሴንትራል ቬን ይባላል። ሰማያዊ ቀዩ ደግሞ ሴንትራል አርተሪ ይባላል። በኦፕቲክ ነርቭ ውስጥ ነው የሚገኙ እነዚህ ማለት ነው። ስለዚህ ይሄን ነው የሚመስለው። ውድ አድማጮቻችን እንግዲህ ከፓርት 5 ስለ ኢንተርናል ካሮቲድ አርተሪ ፓርት 5 ይሄን ይመስላል። ፓርት 6 ስለ ሰረብራል አርተሪዎችን ካየን በኋላ ወደ ቬኖቹ እንገባለን ማለት ነው። ኢንተርናል ካሮቲድ አርተሪ ሰረብራል አርተሪዎችን ካየን በኋላ እና ሰርክሎፊልስን ካየን በኋላ ወደ ቬን እንገባለን። ፓርት 6 ላይ ይጠብቁን። ይሄ መረጃ ለተለያየ ሰው ተደራሽ እንዲሆን ሼር፣ ላይክ፣ ኮሜንት፣ ሰብስክራይብ ማድረጋችሁን አትርሱ። አዲስ ከሆናችሁ ሰብስክራይብ በማድረግ የቻናሉ አባል መሆን ትችላላችሁ። እንዲሁም የተለያየ ፓርቶችን ፓርት 1 እስከ 4 እንዲሁም ደግሞ ሌላ የተለያየ ኮርሶችን ከፈለጋችሁ ሊንክ ስር ላይ አስቀምጠንላችኋል። ሊንኩ ላይ መፈለግ ትችላላችሁ፣ ውስጥም ላይ ማግኘት ትችላላችሁ ማለት ነው። ስላዳመጣችሁን ከልብ እያመሰገን በሌላ መረጃ ጤና መረጃ እንዲሁም በሌላ ፓርት እስክንገናኝ በሰላም ቆዩልን።